በስተመጨረሻ ማራጩ በታሪካዊ ባህሉ መሰረት በጎበዝ አለቃ ተደራጅቶ የህልውናውና የማንነቱ ጠላቶችን መፋለም አለበት ሲል ሞሮሽ ገኒ የአማራ ድርጅት አስታወቀ። ጤና ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ ሞሮሽ ገኒ የአማራ ድርጅት ነሐሴ 17 ቀን 2013 ዓ.ም በወቅታዊ ጉዳዮች ዙሪያ ያወጣውን መግለጫ እንደሚከተለው እናቀርባለን። እንደሚታወቀው በሶስተኛው ዓለም ሀገሮች የመንግስታት ስልጣን መጨበጥ በትክክለኛ ምርጫ ባይሆንም በአንድ ሀገር መንግስት ተቀዳሚ ተግባሩ የሀገርን የግዛት አንድነትና ሉዓላዊነትና የህዝብን ሰላምና ደህንነት ማስከበር ነው። ይህንን የሚያስከብሩት ደግሞ የሀገር መከላከያ ሰራዊትና የጸጥታው ዘርፍ ናቸው። አሁን እንደሚታየው በሀገራችን ኢትዮጵያ ከዚህ ባፈነገጠ መልኩ ክቡር የሆነ የሰው ልጅ በህይወት እንዲኖር ከፈጣሪው የተሰጠው ሰብአዊ መብትን በሚገፋ መንገድ መንግስትም መከላከያና የጸጥታው ክፍል ጆሮ ዳባ በማለታቸው በአሰቃቂ ሁኔታ እያለቀ ነው። ለዚህም በአሩሲ፣ በባሌ፣ በመተከል፣ በወለጋ፣ በአጣዬ ብዙ ማሳያዎች ቢኖሩም አንዱ ማሳያ ወያኔ ነፋስ ላይ እንደተበተነ ዱቄት ነው ሲል የነበረው የአብይ መንግስት በተናጥል የተኩስ ማቆም እርምጃ ወስጃለሁ በማለት ከትግራይ ክልል ከመውጣቱም በላይ መከላከያ ሰራዊት ስልታዊ ማፈግፈግ በሚል ሰበብ እየሸሸና በህብረተሰቡ ላይ ሽብር እየተነዛ ህዝቡ አገሩን ትቶ እንዲፈናቀልና እንዳይረጋጋ እየተደረገ ነው። በዚህም ምክንያት ፋሽስቱ ወያኔ ያለ ተቀናቃኝ የሰሜን ወሎ ወረዳዎችን ተራ በተራ እንዲቆጣጠር መደረጉ አሳዛኝና አሳፋሪ ብቻ ሳይሆን የአማራው ህዝብ በመክዳት በታሪክ የሚያስጠይቅ ነው። አፋርና አማራ ክልሎች ፋሽስቱ ወያኔ በከባድ መሳሪያ ከተሞችን እየደበደበ ነው። የሰው ነፍስ እንደ ቅጠል የሚረግፍበትና ከ500 ሺህ ህዝብ በላይ የተፈናቀለበትን የወያኔን የወረራ ጦርነት በማሳነስ የአብይ መንግስት ቃል አቀባይ ትንኮሳ በማለት መግለጻቸው የለውጥ ኃይል ነኝ ብሎ የመጣው የኢህአዴግ ውላጅ ብልጽግና ለአፋርና ለአማራ ህዝብ መከራ ደንታ ቢስነቱን አሳይቷል። የዓለም ቅርስ በሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ታሪካዊ ቤተ እምነት ውቅር አብያተ ክርስቲያናት ያሉበትን አገር ላሊበላ ያለምንም ከልካይ በአሸባሪ ወያኔ ቁጥጥር ስር እንደዋለ የዓለም መንግስታት እየመሰከሩ ወረራውን ትንኮሳ ማለቱ የመንግስትን ተአማኒነት ጥያቄ ምልክት ውስጥ አስገብቶታል። በተጨማሪም መከላከያውም ሆነ የመንግስት ቃል አቀባይ መገናኛ ብዙሀን ከወያኔ ባልተናነሰ ህዝብ ማሸበሩን ተያይዘውታል። መከላከያው በሰሜን ወሎ ያሉትን ወረዳዎች ተራ በተራ እየለቀቀና የወረዳ አስተዳዳሪዎች ከህዝብ ቀድመው እየፈረጠጡ ያስወረሩት ሳያንስ ወያኔን ለወሬ ነጋሪ እንዳይቀር ሆኖ ተደመሰሰ የሚል የማዘናጊያና የማደናገሪያ የተሳሳተ መረጃ በመልቀቅ ህዝብን መታደግ ባለመቻሉ ብቻ ሳይሆን ሆነ ተብሎ በማሳሳትም ጭምር ህዝብን ለከፍተኛ መከራና ሰቆቃ ዳርጎታል። የኦሮሞማ ብልጽግና መራሹ የመንግስት ባለስልጣናት የሚያስተላልፉት የውሸት መልእክት ከነባራዊው እውነታ የተራራቀ በመሆኑ ሙሉ በሙሉ በሚባል መልኩ የህዝብ አመኔታን አጣዋል። ይህ ህዝብን የመዋሸት አባዜ ከፖለቲካ ተጽዕኖ ነፃ መሆን የሚገባውን የአገር መከላከያ ሰራዊት ሳይቀር በክህሎት ወታደራዊ መሪዎች ሳይቀሩ ህዝብን ማደናገር ውስጥ ተዘፍቀው ማየት አሳዛኝ ክስተት ነው። በመንግስት መዋቅር ውስጥ የሚታመን ተቋም ማግኘት ከባድ መሆኑ ነው። የፋሽስቱ ወያኔ ወረራ ገፈት ቀማሽ የሆነው ወገናችን መሬት ላይ ያለውን እውነት እየመሰከረ መንግስት አመራሮችና ምንደኛ አገልጋዮቻቸው መዋሸታቸው አልበቃ ብሎ ከመንግስቱ ውጭ የሚመጣ መረጃ አትመኑ ሲሉ ለህዝብ ያላቸውን ከፍተኛ ንቀት አሳይተዋል። የአማራ ህዝብ በዚህ ሁሉ ስቃይ ላይ እያለ አዴፓ በከፍተኛ ፖለቲካ ሻጥር ከሁለት ዓመት በፊት ያሰራቸው ከ30 በላይ የጦር መኮንኖች በእስር ቤት በመማቀቅ ላይ ይገኛሉ። ህቱንና ህዝባችን ላይ የሚካሄደውን ወረራ ከህዝባችን ጎን ተሰልፈን እንዋጋ፣ ወረራው ከተቀለበሰ በኋላ በታሰርንበት ጉዳይ ልንጠየቅ እንችላለን ብለው ለአማራ ክልል መሪዎች ተደጋጋሚ ደብዳቤ ቢጽፉ የሰሚ ጆሮ አላገኙም። የክልሉ መንግስት እነዚህን በባህር ዳር እስር ቤቶች ያሰራቸውን መኮንኖች በወንጀል የሚጠይቅ ቢሆን እንኳን በአማራ ህዝብ ላይ የተጋረጠው ችግር ጊዜ የማይሰጥ በመሆኑ ከአማራ ህዝብ ፊት የተደቀነውን የህልውና ስጋት በማስቀደም በአስቸኳይ ፈቶ የአማራውን ጠላት ወያኔን እንዲፋለሙ ማድረግ ነበረበት። እነዚህ እስረኞች በቂ ወታደራዊ ስልጠና ከማዕረግ ጋር ያላቸው፣ ፋሽስቱ ወያኔ የወረረውን የሰሜን ወሎ መውጫ መግቢያውን በደንብ የሚያውቁ፣ የልዩ ኃይሉን ፋኖና ሚሊሻውን መምራት የሚችሉ እንደሆነ እሙን ነው። ነገር ግን እነሱን አስሮ ምንም አይነት ስልጠና ያልወሰደ አርሶ አደር ገበሬ ያለ በቂ መሳሪያ ሄዶ ለሞት እንዲማገድ ማድረግ ዛሬም አዴፓ በአማራ ህዝብ ደም እየቀለደ እንደሆነ ማሳያ ነው።
በጥገናዊ ለውጥ ሽፋን ስልጣኑን ለማራዘም ደፋ ቀና ሲል ድጋሚ እድል የተሰጠው ኢህአዴግ ብልጽግና መንግስት አገር ማስተዳደርንና ህዝብን ከጥቃት መታደግ እንደማይችል በተደጋጋሚ አሳይቷል። መንግስት ሲባል መከላከያ ሰራዊትንም ያጠቃልላል። ምክንያቱም የተናጥል ተኩስ ማቆም ማድረግ የትግራይን ህዝብ መከራ ስለሚቀንስ ሲሆን ቢባልም ደጀን ከሆነውና የህልውና ስጋት ካለው የአፋርና አማራ ክልሎች በስልታዊ ማፈግፈግ ሰበብ አገር እያስፈረሱ ህዝብ ማስፈጀትና ማፈናቀል በምንም ሚዛን ትክክል አይሆንም። መከላከያ ሰራዊት ትዕዛዝ የሚቀበለው ከጠቅላይ ሚኒስትሩና የጦር ኃይሎች ጠቅላይ አዛዡ ኮሎኔል አብይ አህመድ እንደሆነ ይታወቃል። ከሁሉም የሚያሳዝነው አገር የማዳንንና ሀገር የማፍረስ ተጻራሪ ግብ ያለ እስኪመስል ድረስ መከላከያ ሰራዊት ስልታዊ ማፈግፈግ እያለ ሲሸሽ ትጥቅና ስንቁን ለፋሽስቱ ወያኔ አስረክቦ እንደነበር መረጃዎች እየወጡ ነው። በዚህ ምክንያት ሚሊሻው ፋኖና ልዩ ኃይሉ እንዲመታ ከማድረግ በተጨማሪ የአማራና የአፋር ኃይሎች የማረኩትን የጦር መሳሪያ ይዘው እንዳይዋጉ መሳሪያውን ለመከላከያ ሰራዊት እንዲያስረክቡ እንደሚደረግ ከተለያዩ ቦታዎች የሚመጡት መረጃዎች ያረጋግጣሉ። በኢትዮጵያ ውስጥ የዚህ አይነት ቀውስና መከራ ያስከተለው ከሰላሳ ዓመት በፊት ጸረ አማራ ወያኔና ኦነግ በጋራ ያወጡት የአፓርታይድ ስርዓት የዘረጋው ህገ መንግስት እስካለ ድረስ የኢትዮጵያ ውስብስብ ችግሮች አይፈቱም። ይህ ህገ መንግስት አብይ አህመድ በጉያው ይዞ ዛሬ ወያኔን ብናሸንፍ ነገ ሌላ የእርስ በርስ ጦርነት እንደማይጀመር እርግጠኛ መሆን አይቻልም። ስለዚህ ይህ የብልጽግና ተአማኒነትን ያጣ መሆኑን ተገንዝቦ የህዝብንና የሀገርን ደህንነት የማስከበር መንግስታዊ ተጠያቂነት ስላለበት የሚከተሉትን ይፈጸም ዘንድ ሞረሽ ወገን የአማራ ድርጅት ያሳስባል። አንደኛ፣ አገር አረጋግቶ በሰላም መምራት የሚቻለው ህገ መንግስቱ ሲቀየር በመሆኑ በአስቸኳይ ህገ መንግስቱ እንዲለወጥ። ሁለተኛ፣ የመከላከያ ሰራዊቱ፣ ልዩ ኃይሉ፣ ሚልሻውና ፋኖ እየተናበበ ሄዶ ለዘላቂ ድል ይበቃ ዘንድ የተቃዋሚ ድርጅቶችን ምሁራንና የእምነት ተቋማትን አካቶ በግብረ ኃይል እንዲመራ ማድረግ። ግብረ ኃይሉ አማራውን የሚታደግና ከኦሮሞማ የቁማር አጀንዳ አስፈጻሚነት የጸዳ ሆኖ መደራጀት ሲገባው በየደረጃው ባሉ የህዝብ ተወካይ ምክር ቤት አባላቶች ጸድቆ ህጋዊ መሰረቱን ማስፋት። ሶስተኛ፣ የኦሮሞማ ተረኝነትን እዳር ያደርሳል በሚል እሳቤ በሴራ የአማራውን ግዛት የማስወረርና በአርሲ፣ በባሌ፣ በመተከል፣ በወለጋ፣ በአጣዬ ህዝብን የማስጨረስ ሴራ ወይም የቁማር ጨዋታ በአስቸኳይ እንዲቆም። አራተኛ፣ የአማራው ልዩ የፖሊስ ኃይል፣ የአማራ ሚሊሻ እና በህዝባዊ ሰራዊትነት የወገናቸውን ህልውና ለመጠበቅ የተሰለፉ የገበሬ ወይም ወጣት አደረጃጀቶች የወያኔን ሜካናይዝድ ወራሪ መቋቋም የሚያስችላቸው የጦር መሳሪያዎችና በቂ ጥይት ከስንቅ ጋር ቀርቦላቸው ቀያቸውን እንዲጠብቁ ማብቃት። አምስተኛ፣ አዴፓ ብልጽግና በአስቸኳይ በፖለቲካ እስር አስሮ የሚያንገላታቸውን ከሰላሳ በላይ ጦር መኮንኖች በአስቸኳይ እንዲፈቱ። ስድስተኛ፣ በዚህ የውስጥና የውጭ የኢትዮጵያ ጠላቶች ተባብሮ ሊያንበረክኳት ባሰፈሰፉበት ወቅት ውስጣዊ አንድነት አስፈላጊ የመሆኑን እውነታ ጠቅላይ ሚኒስትሩ ሳይቀር ተናግረውታል። በኦሮሚያ የሽግግር መንግስት መስርተናል እያሉ የጠቅላይ ሚኒስትሩ መሰረት የሆነውን የኦሮሞ ብልጽግና ፓርቲን ስልጣን በመግለጫ የነጠቁ የኦሮሞ ፓርቲው መሪዎች ዝም በተባሉበት ሀገር ለአዲስ አበባ መብት መቆም ወንጀል የተደረገባቸው እስክንድር ነጋና ባልደረቦቹን እንዲሁም እውነትን ከታሪክ እያጣቀሱ በመናገር የሚታወቁትን ጋዜጠኛና ደራሲ ታዲዮስ ታንቱን በእስር ቤት ማቆየት የሚያሳየው ለሶስት ዓመታት የታዘብነውን የኦሮሞ ማተረኝነት ከማሳየት ውጭ የህዝብ ውስጣዊ አንድነትን አያመጣም። ስለዚህ ጠቅላይ ሚኒስትሩ የፖለቲካ እስረኛ የሆኑትን የባልደራስ ፓርቲ መሪዎችን ያለምንም ቅድመ ሁኔታ በአስቸኳይ ይለቀቁ ዘንድ እንጠይቃለን። ከ27 ዓመታት ወያኔ ኢህአዴግ መራሹ ተሞክሮ ከሶስት ዓመታት ኦሮሞማ ብልጽግና መራሽ አይን ያወጣ የተረኝነት አሳዛኝ እይታችን አንጻር ከላይ የዘረዘርናቸው ምክሮች መንግስት ይፈጽማቸዋል ብሎ መጠበቅ የዋህነት ይመስላል። ሆኖም ሞረሽ ወገን የአማራ ድርጅት ከአሁን በፊት በወጣው መግለጫ አማራው በፈጣሪውና በራሱ ብቻ ተማምኖ ህልውናውና ማንነቱን ለማስጠበቅ በአፋጣኝ በአንድነት መቆምና መደራጀት እንደሚያስፈልገው አሳስቧል። ስለሆነም የአማራ ህዝብ ከጎኑ የቆመ ማንም እንደሌለ አረጋግጦ ኢትዮጵያን ጠርተው እየማሉ ኢትዮጵያን በሚያፈርሱ ጠላቶች ወጥመድ ውስጥ እንዳይገባ በተደጋጋሚ የተፈጸመበትን የዘር ማጥፋት ወንጀል መካዳቸው ሳያንስ ተደራጅቶ ራሱን መከላከሉ የጎረበጣቸው የዜጎች እኩልነት አቀንቃኝ ነን ባዮች ባለመስማት ከፈጣሪ የተሰጠውን ሰብአዊ መብቱንና ህይወቱን ለመከላከል የማንንም ፈቃድ እንደማያስፈልገው በማወቅ
ቅድሚያ ለህልውና ትኩረት እንዲሰጥና እርምጃው እንዲያስተካከል አደራ ማለት እንወዳለን። አማራ ህግና መንግስትን አክባሪ መሆኑ እንደተጠበቀ ሆኖ እየተናበበ በአካባቢው የተደራጀና ከሰርጎ ገብ ጠላት ራሱን እየጠበቀ ጠላትን በመፋለም ለዘላቂ ድል እንደሚበቃ እንጠራጠርም። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ፈለገ አስራት የትውልዳችን ቃል ኪዳን ነው በሚል የሰማችሁትን መግለጫ የሰጠው ሞረ ሸገኔ የአማራ ድርጅት ነው። ነሐሴ 17